ከፍተኛ የኒውክለር ሳይንትስቶችን መታደግ ያልቻለችው ኢራንና የሳይንትስቶቿ አዳኞች የኢራንን ቁንጮ የኒውክለር ሳይንትስቶችን እያደነ የሚገድለው ማን ነው? ክብራትና ክብራን የተወደዳችሁ የመሀል ሜዳ የዩቲዩብ ቻናል ቤተሰቦች ሳምንታዊው የቻናላችን ትንታኔ በኢራንና በኒውክለር ተናደርሳለን ኢራን የአረብ ዓለም ሀገር ሆና እንደ ሌሎቹ የአረብ ሀገራት ባላት የነዳጅ ሀብት ትታወቃለች ነገር ግን ከሌሎች በነዳጅ ሀብት ከከበሩ የአረብ ሀገራት ለየት የሚያደርጋት ነገር አለ እሱም ኢኮኖሚያ ሙሉ ተላይ ሳይሆን እንደ ምዕራቡ ሀገር በመርምር ላይ የተመሰረተ ነው ይህም ለምዕራቡ ዓለም ሀገራት በቀላሉ እንዳትንበረከክ አድርጓታል በዚህም ምክንያት በአሜሪካ ጥርስ የተነከሰባትና ለብዙ አመታት በማቀብ ስር እንድትወርቅ አድርጓታል ማህበራዊና ኢኮኖሚያዊ ዘርፏን በሳይንሳዊ ምርምር ላይ የመሰረተችው ኢራን ከበርቴ ሀገራት የሚመኩበት የጅምላ ጨራሽ የኒውክለር የጦር መሳሪያ ባለቤት እንድትሆን አድርጓታል ሀገራት ውጪ ማንም ሀገር የዚህ የጅምላ ጨራሽ መሳሪያ ባለቤት እንዲሆኑ ፈጽሞ አትፈልግም ይህንን ለመከራ ሀገር አንዴ በኢኮኖሚ ማዕቀብ ስታሽመደምደው በዚህ ሊሳካካልቻለ በዛም በዚህም ብላ በጦርነት ያቺን ሀገር እንዳልነበረች ታድርጋታለች ለዚህ ምሳሌ ኢራቅን ፍልስጤምና ሌሎች እንዳልነበሩ ሆነው የፈረሱ የአረብ ሀገራትን ማንሳት ይቻላል ኢራንን በየትኛው ምክንያት የኒውክለር ባለቤት እንዳትሆን ማድረግ አልቻለችም ኢራን ላይ የተጣሉ ማዕቀቦች ኢራንን ማንበርከክ ካለመቻላቸውን ባሻገር ኢራን የጅምላ ጨራሹ የኒውክለር ባለቤት እንዳትሆን አላደረጋትም በዚህም ምክንያት አሜሪካ ከዳር ሆና አጋሮቿን አስተባብራ የኢኮኖሚ ማዕቀብ ከመጣል ባለፈ እንደነ ኢራቅና አፍጋኒስታን ገብታ ልታፈርሳት አልቻለችም ኢራን የኒውክለር ባለቤት እንዳትሆንና እንድትንኮታኮት አንድ ዘዴ መዘየድ ያስፈልጋል እሱም ኒውክለሩን መንካት ባይቻልም የጦር ማጥፋት ነው ለመሆኑ እነዚህን የኢራን የኒውክለር መሳሪያ ፎርሙላ የሚያበለጽጉና ኢራን ጣላቶቼ ለምትላቸው ሀገራት ራስ ምታት እንድትሆን የሚያደርጉ ጭንቅላቶችን እያደነ የሚነድለው ማን ነው ኢራን ለዚህ በቂ ነው የምትለው መልስ አላት ቿን ጨምሮ ቁጥራቸው ከፍ ያሉ ሳይንቲስቶቿን ውስብስብ በሆነ መንገድ ትነጠቃለች ከቅርብ ጊዜ ወዲህ በእስራኤልና በኢራን መካከል የጦፈ ግን ደግሞ ድብቅ ውጊያ እየተደረገ ነው ስውር ጦርነት ይህ ድብቅ ጦርነት አንድ ቀን ወደ ለየለት ጦርነት ሊገባ እንደሚችል መሰጋቱ አልቀረም ምክንያቱ ደግሞ ሁለቱ ሀገራት ለበርካታ አመታት በመስጥራዊ ጥቃት ላይ ተጠምደው አንዱ የአንዱን ንብረት ማውደሙና ጠቃሚ የሚባሉ ሰዎችን ማጥቃት ላይ ተጠምደው ቆይቷልና እስራኤል በመድር ላይ የኢራንን ያህል ጣላት የለኝም ትላለች ኢራን በበኩሏ በይፋ እስራኤል ከመካከለኛው ምስራቅ መጥፋት ያለባት ሀገር ናት እስከማለት ደፍራ ተናግራለች ኢራን በቀጠናውና አካባቢው ላይ በኢኮኖሚ ፈርጠማ አሜሪካ ጋር በመሆን አንቃ ይዛኛለች ስትልም እትከሳታለች ሁለቱ ሀገራት እርስ በርሳቸው ጣት ሲጠቋቁሙ ቆይተው ከፈረንጆቹ 2020 ጀምሮ ግን ነገሮች መልካቸውን እየቀየሩ ነው የመጡት ላብነት ያክል እንኳን በቅርቡ የሞቱ ታላቁ የኢራን የኒውክለር ሳይንቲስት ሁለቱ ሀገራት በግልጽ እንዲጨቃጨቁ አድርጓቸዋል ሳይንቲስቱ ሞሃድ ፋሪዛድ ይባላሉ በኢራን የኒውክለር ምርምር ተቋም ውስጥ ከፍተኛ ቦታ ያላቸው ሰው ከመሆናቸውን ባሻገር የእስራኤል ራስ ምታት የነበሩ ናቸው በእኚህ ሰው መሞት ኢራን እስራኤልን ተጠያቂ ታደርጋታለች ምንም እንኳን እስራኤል ስለመፈጸሟም ሆነ ስላለመፈጸሟ ምንም ነገር ባታስተባብልም ሰውየው በቴሄራን ጎዳና ላይ በራሳቸው መኪና ላይ ሲንሸራ ተደብድቦ ነው የተገደሉት ኢራን ቁንጮ የሚባሉ የኒውክለር ሳይንቲስቶቿን በስውር እጅ በሚፈጸም ግድያ ስታጣ ይህ የመጀመሪያ አይደለም በፈረንጆቹ 2007 5 ያክል ሳይንቲስቶቿን በተመሳሳይ ሁኔታ አጣለች የነዚህን ሰዎች ግድያን በተመለከተ አንድ
እነዚህ የተገደሉት ሳይንትስቶች በክትትላችን ስር ይኖሩ የነበሩ ሰዎች ናቸው ብለው ተናግሮ ነበር። ታዲያ እንዲህ ሲከታተል የነሩ አካል አልገደለም ቢባል ለመቀበል የሚያስቸግር እውነት ነው የሚ በጥይት ተደብድቦ የተገደሉት እኚህ ሙሐሲን ፋሪዛድ የሚባሉት ኢራናዊ ኢራን በመስጥር ልትገነባው የምትሞክረው የኒውክለር ኃይል ዋናው አዛዥ ነበሩ። ከዚህ ወዲያ ኢራንና እስራኤል ከመጋረጃ ጀርባ በተለያዩ ኦፕሬሽኖች እስራኤል በቅርብ ጊዜ በኢራን ተደግሶልኝ ነበር ያለችውን የግድያ ሙከራ ማክሸፏንም ተናግራለች። ኢራን በበኩሏ በእስራኤል ውስጥ የድሮን ጥቃት ኦፕሬሽን ማድረጓን በኩራት ብትገልጽም ሁኔታው ግን ዝርዝር ጉዳይ ተብራርቶ ተጨባጭ መረጃዎች ይፋ አልተደረጉም። ከዚህም በተጨማሪ ሁለቱ ሀገራት አንዱ የሌላውን የመርከብ ጭነት በማጥቃት ይወነጃጀላሉ። ኢራን ከምድር በታች ባላት የኒውክለር ማብለያ ማዕከል ላይ ለተፈጸመባት አሻጥር እስራኤልን ተጠያቂ ታደርጋለች። ከቀናት በፊት ኢራን 3 ከሞሳድ ጋር ግንኙነት ነበራቸው ያለቻቸውን ሌላ ተጨማሪ የኢራን ኒውክለር ሳይንቲስት ሊገደሉ እንደሆነ እንደደረሰችባቸው የከሰሰቻቸውን ሰዎች ፍርድ ቤት ልታቀርብ እንደሆነ ተናግራለች። ኢራን ከዚህ ሌላ ከቅርብ ጊዜ ወዲህ በአገሯ በማይታወቅ ሁኔታ እየሞቱ ያሉ ቁልፍ ሰዎች እያጋጠሟት እንደሆነ አምናለች። ከነዚህ መካከለ ሁለት የኤሮስፔስ ሐላፊዎች በእስራኤል ላይ ሳሉ ተሰውተዋል ብላለች። አማሟታቸው ግን ሚስጥራዊ ነው። ሌላ በመከላከያ ሚኒስቴር ውስጥ ይሰራ የነበረ መሐንዲስም እንዲሁ በአሻጥር ተገድሎብኛል ብላለች። መሐመድ ሞራንዲ የቴሄራን ዩኒቨርሲቲ ፕሮፌሰር ናቸው። የኢራን የኒውክሌር ድርድር የሚዲያ ጉዳዮች አማካሪም ናቸው። በምዕራባውያን ከለላ ሰላማዊ ዜጎችን እያደኑ መግደል፣ ማስገደል ለእስራኤል የተለመደ ተግባር ነው ሲሉ ይናገራሉ። ይሁን እንጂ እስራኤል እንደምትለው ያህል በኢራን ውስጥ ኦፕሬሽን አታስፈጽምም። በድንገት የሞቱ የኢራን ዜጎችም የእስራኤል ልዩ ኦፕሬሽን የሥራ ውጤት አድርጎ የማቅረብ አዝማሚያ አለ ባይ ናቸው። ፕሮፌሰሩ ጨምረውም አትጠራጠሩ፣ ኢራን እያንዳንዱን ጥቃት ትበቀላለች ብለዋል። የኢራን ልዩ ኃይሏ ቅዱስ ይባላል። ቅዱስ ደግሞ የአብዮታዊ ዘብ አንድ ክንፍ ነው። ዓላማና ተግባሩ ደግሞ ከኢራን ውጪ ምስጢራዊ ግዳጆችን መወጣት ነው። የቅዱስ ብርጌድ ዋና አለቃ ጀነራል እስማኤል ቃኒ ኢራን ማንኛውም የአሜሪካና የእስራኤል ጠላት የሆነ ቡድንን መደገፏን ትቀጥልበታለች ብለዋል። ጀነራል እስማኤል ቃኒ ማለት ቃሲም ሱሌይማኒ የተባሉ የኢራን ከፍተኛ የጦር ጀነራል አዛዥ የነበሩ ቃሲም ሱሌይማንን የተኩ ሰው ናቸው። እኚህ የጦር አዛዥ ከሁለት ዓመት በፊት በኢራቅ ባግዳድ ውስጥ በአሜሪካ የጦር ድሮን ባግዳድ አየር ማረፊያ አካባቢ በመኪናቸው ውስጥ እንዳሉ ተመተው የተገደሉ ናቸው። አሜሪካ እኚህን የጦር አዛዥ በአይነ ቁራኛ ስትከታተል ነበርና አንድ ቀን ተሳክቶላት ገድላዋለች። ይህ ሰውዬ የተገደሉት በዶናልድ ትራምፕ ቀጥተኛ ትዕዛዝ እንደነበሩ ይታወቃል። እኚህ ሰው ሲገደሉ ስልጣን ላይ የነበሩት የወቅቱ የአሜሪካው ፕሬዝዳንት የነበሩ ዶናልድ ትራምፕ ሰውየው እንደተገደሉ በቴሌቪዥን መስኮት ብቅ ብለው ሱሌይማን የዓለማችን ቁጥር አንድ አሸባሪ ነበር ብለው ተናግረው ነበር። ኢራን በዚህ ምክንያት በዶናልድ ትራምፕና ሌሎች የአሜሪካ ባለስልጣናት ላይ የእስር ትዕዛዝ አውጥታለች። የኢራን አቃቢ ሕግ አሊ አልቃስሚር እንዳሉት ፕሬዝዳንት ዶናልድ ትራምፕን ጨምሮ ሌሎች 35 የግድያና የሽብር ክስ የተመሰረተባቸው ሲሆን ዓለም አቀፍ የፖሊስ ተቋም ኢንተርፖልም ተከሳሾቹን ለመያዝ በሚደረጉ ጥረት እንዲተባበራቸው ጠይቆ ነበር። ቢሆንም ግን ኢንተርፖል በሰጠው ምላሽ የኢራንን ጥያቄ እንደማይመለከተው አሳውቋል። ምክንያቱም ዓለም አቀፍ ፖሊስ ወይም ኢንተርፖል የሚዘወረው ሲጀመር በአሜሪካ ነውና። ይሁን እንጂ ኢራን የጀነራሉን ግድያ ተከትሎ የአሜሪካ ወታደሮች ይገኙባቸዋል በተባሉ ኢራቅ ውስጥ የሚገኙ የጦር ሰፈሮችን በሚሳኤሎች ደብድባ ነበር። ሳይንቲስቱን ሙሐሲን ፋሪዛድን በርካታ ኢራናውያን ባያውቋቸውም ቅሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጠንቅቀው ያውቋቸዋል። ኢራናውያን ባያውቃቸውም የሳዑዲው ልዑል አልጋ ወራሽ ግን መሐመድ ቢን ሳልማን አሳምረው ያው ያውቋቸውም የአሜሪካ የደህንነት ሰዎች አሳምረው ያውቋቸዋል። እኚህን ሳይንቲስት ግድያውን ተከትሎ በጻፉት የትዊተር መልእክት የኢራን ኒውክለር ፕሮግራም በአንድ ግለሰብ ላይ የሚንጠለጠልበት ዘመን አልፏል ሲሉ የሰውየው ሞት መሬት ላይ ብዙም የማይቀይረው ነገር እንደሌለ አስገንዝበዋል አሜሪካውያን።
ሆኖም ሳይንቲስቱ የዋዛ እንዳልነበሩ የሚያውቁ ያውቃቸዋል። በተገደሉበት ወቅትም ከፍተኛ አጀብ ውስጥ ነበሩ። ይህም የሳይንቲስቱን ቦታ የሚጠቁም ነው። ይህን ሁሉ ጥበቃ አልፎ የሰውየውን ነፍስ ከነጠቁት ነፍሰ ገዳዮቹ ጀርባ ማን እንዳለ የሚጠቁም ነው። እስካሁን ለሳይንቲስቱ ሞት ኃላፊነት የወሰደ የለም። በጥር ወር ትራምፕ የኢራኑን ኃይል ኮማንደር ቃሲም ሱሌማንን በማስገደላቸው ከፍ ያለ ኩራት እንደተሰማቸው ሲናገሩ ነበር። የተባበሩት መንግስታት ድርጅት እርምጃውን ቢያወግዘውም ቅሉ ኮማንደሩን አስቁመናል፣ ፈጣን እርምጃ ነው የወሰንበት፣ በእኔ ትዛዝ ነው ያስወገድነው ብለው ነበር ትራምፕ ስለ ሱሌማኒ ግድያ ሲናገሩ። ይህ የሚያመለክተው ትራምፕ ከነጩ ቤተ መንግስት ከመውጣታቸው በፊት ቁልፍ የኢራን ሰዎችን የማስወገዱን ነገር ሊያበረታቱ እንደሚችሉ ነው። ግድያው በአሜሪካ በኩል በቀጥታ ባይፈጸምም በእጅ አዙር ደግፈው ሊሆን እንደሚችል ፍንጭ የሰጠ ነው። ሌላዋ ተጠርጣሪ እስራኤል ናት። ይህ ግድያ የሚሉ ሰዎች ኔታንያሁ በ2018 የተናገሩት ንግግር መዘው ያወጣሉ። በቴሌቪዥን በተላለፈው አንድ መግለጫቸው ቤንያም ኔታንያሁ ሙሳሂን የተባሉትን እኚህን ጉምቱ የኒውክለር ሳይንቲስት ስም ጠቅሰው ነበር። ይባስ ብለውም ይህንን ስም በደንብ ያዙልኝ ሲሉ የሙሐሲን ፋሪዛድን ነገር ጠበቅ አድርገውት ነበር። ይህ የሚያመለክተው እስራኤል በግድያው በቀጥታም ይሁን በተዛዋሪ ልትኖርበት እንደምትችል ነው። አንድ በባይደን አስተዳደር ውስጥ ያሉ ባለስልጣን የእስራኤልና ኢራን ፍጥጫ ወደ ከፋ ደረጃ እንደማይሸጋገር እናውቃለን ብለው ነበር። ነገር ግን ችግሩ በአጭር ጊዜ ውስጥ እንደማይፈታ ግን እንረዳለን ይላሉ። ሪች ጎልድበርግ ደግሞ መቀመጫውን ዋሽንግተን ያደረገ የመከላከያ ጉዳዮች የጥናትና ምርምር ቡድን ባልደረባ ናቸው። እሳቸው እንደሚያምኑት እስራኤል የምታደርጋቸው ሚስጥራዊ ኦፕሬሽኖች ከመበርከታቸው የተነሳ አሁን ተራ ጉዳዮች እንዲመስሉ እያደረገች ነው ይላሉ። አንድ ቀን ግን ዓለም ከመንቃቱ ጥቃት ማድረሷ አይቀርም፣ ዓለም ጥቃቱን እናስቆሞ ከማለቱ በፊት ጥቃቱ ተገባዶ እናገኘው ይሆናል ሲሉ ይገልጻሉ። የስኪዮን ድረስ ግን በሚስጥራዊ አገዳደል እየተወገዱ ያሉ የኢራን ሳይንቲስቶች መሞታቸው ይቀጥል ይሆን?